እሺ እንግዲህ ስለዚህ ስለ ኢትዮጵያ ውስጥ ስለመጣው ሪፎርም ሰዎች ሲያነሱ ያው ፖለቲካና እንግዲህ ፍልስፍና ምንም ተቆራኝተው አብረው የሚነግዱ ነገሮች ስለሆኑ ወደ ሀገራችን ፖለቲካ ደግሞ መልሶታለሁ እና ስለ ኢትዮጵያ ውስጥ ስላለው ለውጥ ሰዎች ሲያነሱ ሪፎርሙ በአክቲቪስቶች ተጠልፈዋል። አሁን ላይ እንደልባቸው የሚያሽከረክሩት አክራሪ አክቲቪስቶች ናቸው የሚል አቤቱታቸው በተደጋጋሚ ነው የሚሰሙትና እንዴት ያውታል ይህን ጉዳይ? ሪፎርሙ በእርግጥ ጥያቄ ነው። ተጠልፏል ወይ? መጠለፉን አላውቅም፣ ግን እንደዚህ አይነት አዲስ አይነት ሀሳብ ሙሉ ለሙሉ ሳይነግስ የድሮ ሀሳብ በሚገፈተርበት ጊዜ አንድ ትራንዚሽናል ፒሪየድ ላይ አክቲቪስቱ፣ ጽንፈኛው፣ ምኑ የሚነግስበት ፒሪየድ ይኖራል። ይህኔ ጊዜያዊ ነው። ምክንያቱም ሄዶ ሄዶ የኢትዮጵያን ፖለቲካ የሚያሸንፈው ኃይል ሜንስትሪሙ አካላዊው ነው ብዬ ነው የምገምተው። እና ይሄ እንደ ኔቸር ኦፍ ቲንግስ በቃ ባለው ሁኔታ ገባሽ፣ የድሮ ሙሉ ለሙሉ አልሄደም፣ አዲሱ ሙሉ ለሙሉ ስር አልሰደደም። በዛ መሀል አክቲቪስቶች፣ ጽንፈኞች፣ የተለያየ አይነት አንሴቨር የሆኑ ሰዎች ፊልዱን ምህዳሩን ያጣብባሉ። ይሄ ምንም ችግር የለም፣ የትግል ጉዳይ ነው፣ የጊዜ ጉዳይ ነው የሚል እምነት አለኝ። በዚህ በኩል የሚያሰጋ ነገር ያለ አይመስለኝም። የኃይል አጠቃቀምን በተመለከተ በኢትዮጵያ ውስጥ ያለ የኃይል አጠቃቀምን እርስዎ እንዴት ነው የሚያዩት? መንግስት አንዳንዴ ለዘብተኛ ነው ይባላል። የኢትዮጵያ አንድነትን ደግሞ ይዞ ለመቀጠልስ እንዴት ነው? ያው እናንተ በፍልስፍና ኮመን ጉድ የምትሉት ነገር አለ አደለ? ይህንን ለመጠበቅ ከመንግስት የሚጠበቀው ድርሻ ምንድን ነው? ጥሩ ፊሎሶፊ ስላልሽ ፊሎሶፊካሊ አንቺም ሴት ልጅ ስለሆንሽ አንድ የሴት ፈላስፋ አረንት የሚሏት ጀርመን ይሁዲ ትልቅ ፖለቲካል ቴዎሪስት ነበረች። ከጀርመን አምልጣ ነው ወደ አሜሪካን ሄደችው። ትልቅ ስም ስለ እና በቅርቡ ሳያት ምን ትላለች? ይሄ ኔሽን ስቴት የሚባለው እኛ እንደውም መልታይ ናሽናል ስቴት ነው። በአንድ በኩል ስቴት አለ መንግስት፣ በአንድ በኩል ደግሞ ኔሽን አለ። ራይት አንዳንዴ ትላለች ስቴቱ ይዳከምና ኔሽኖቹ ጠንካራ ይሆናሉ። በሚሆኑበት ጊዜ ሎውና ኦርደር ጥያቄ ውስጥ ይመጣል። ማንም ክላሽን እየያዘ ህግ አስከባሪ ነኝ ይላል። መንገድ አቁሙታ ክፈል ይልሻል። እዚህ ይመጣና እየተዋጋው ነው የጥይት ገንዘብ አንጣ ይልሻል። እዚህ መንገድ ዘጋ። ይሄ በሷ እይታ ወደ ኢትዮጵያ ሳመጣው ስቴቱ ትራንዚሽናል ላይ ስለሆነ ትግል ላይ ስለሆነ ዊዝ ኦልድ ኦርደር ያበጡ ኔሽኖች አሉ። በእኔ በኢትዮጵያ ውስጥ አንደኛው ትግራይ ክልል ነው፣ ያበጠ ኔሽን ነው። ሁለተኛው ኦሮሚያ ነው። ሶስተኛው አማራው ኔሽን። እኔ ሶስቱ አሁን ሀግ ለማለት ትንሽ ያስቸግረው፣ ወደ ሲቪል ዋርም ልንሄድ እንችላለን። ስለዚህ ስትራቴጂካሊ ጠቅላይ ሚኒስትሩ እያሰቡ ነው ብዬ የምል እምነት አለኝ። እና እሷ የምትለው ራሱ ኔሽንና ስቴት እንዳለ እንኳን ቴንሽን አለ፣ ቅራኔ አለ። ኔሽኖቹ ደግሞ ጠንከር ሲሉ ከስቴቱ የባሰ ነገሮች ትራንዚሽናል ፒሪየድ አሁን የምናየው ይህን ኤግዛክትሊ የምናየው ነው። ገባሽ? ስቴቱ ግን ጠንካራ ቢሆን ቪዛቪ ዘ ኔሽንስ ሎ ነው። እነኚህ እኮ መንገድ የሚያቆሙት እዚህ የሚጽፉት እዛ የሚሉት እኮ የእነኛ ተመጋጋቢ ሆነው ኔሽኖቹ ጆሮአቸውንም እኮ ይሰጧቸዋል፣ ለአክቲቪስቶቹ ይሰጣሉ። እነሱ ገባሽ? እና ባላቸው ኢንተርናል እንትን እንኳን ሀግ ለማለትም አይፈልጉም። ዴይ ዶንት ዋንት ቱ ሉዝ ፖፑላሪቲ ሆንን ምናምን ነገር እንጂ እኔ አፍሪካ ውስጥ ቤት ይልንገርሽ፣ አፍሪካ የሚወጡትን መሪዎች ምን ነው ለሰለሳችሁ ብዬ መካሪ አይደለሁም። ምክንያቱም የደረሰውን ስለማቅ እንደው ምክርም አያስፈልጋቸው ትንሽ ጠንካራ ሁኑ እንጂ ተብሎ። ምክንያቱም ኦልሬዲ ኢን ዘ ኔቸር ኦፍ ቲንግስ አፍሪካ ያሉ ስቴቶች ማጋጨት ይወዳሉ። እና አሁን አንዳንድ አሁን ያልሹን ሰማለሁ፣ እንዴት ነው ዝም የሚባለው? አዎ አንዳንድ ቦታ ላይ ፈርም አቆሞ መወሰድ አለበት። ለምሳሌ ማፈናቀል ኢዝ ኖኖ ተብሎ መነገር አለበት። ውጭ አምቦ ላይ ሽመልስ ሊያደርገው የቻለው ይሄ ነው። ማፈናቀልን ከሞራል ካዋርዳይዝ ጋር አገናኙ። የፈሪዎች ባህል ነው፣ ጀግንነትም አይደለም። የኦሮሞ ህዝብ ደግሞ ጀግና ነው። ስለዚህ አፈናቃይ ሳይሆን አካታች ነው። ገባሽ? የማረከውን ሰው እንኳን የምርኮ ልጅ ብሎ የሚያሳድግ ነው።
ዘርፎር ተመልከች ይሄ ብቻ አይደለም የተባለው ዘርፎር እንሁል ግዜ የሚያናደኝ ምን ነበር መሰለሽ የተፈናቀሉትን ለማመለሰን ናቋቁ የተፈናቀሉትን መጀመሪያ ቦታቸው ነው መመለስ ያለበት ቀያቸውን መልሳቸዋል እንደዚህ አይነት ቦልድ encourages a statement as fellegal na any transitional slo hone negaru I'm not apology le mengis le mafter sai hon yigabanyal yallo andand negaruch nistekakkalalu yimnim natalign አህ መልካም እንግዲህ ከዚሁ ጋር ብሪ እርሶም ስላነሱት በርግጥ በእኔም ጥያቄ ውስጥ ነበር ወደ ኦሮማራ ነው ወስዶት እዛ ላይ የጥናታይ ጽሁፍም ማድሎት አይደለ በዚህ በኦሮማራ ጉዳይ ላይ ኦሮማራ እንግዲህ ከጥቂት አመት በፊት ምናልባት ከሁለት አመት በፊት የነበረ እንቅስቃሴ ነበረ የኦሮሞና የአማራ የህዝብ ለህዝብ ግንኙነት ነበረ ይሄ ደግሞ መጣመር ወያኔን ከስራቱ ለመገርሰስ የተሄደበት መንገድ ነበር አሁን ኦሮማራክት ሞልደታል የሚሉ ሰዎች አሉ እርሶ ምን አሉት እዚህ ላይ እንዴት ነው የሚያከትምለት እንዳልሹ የኦሮ አማራ መታየትና መገናዘብ ሚቹዋል ሪኮግኒሽን ወይንን አስወግዷል ምንም ጥርጥር የለውም ግን እኔ ኦሮ አማራ አንቺ ሁለት አመት አልሽ እንደምሳስበው የነበረው ነው ማለት ስትራቴጂክ የሆነ ኦሮሞና አማራ ታክቲካል ሳይሆን ወያኔን ለመገፍተር ሳይሆን ስትራቴጂክ ኢንትረስት አላቸው የሚልነት አለኝ ታሪካቸውም ያንን ነው የሚያሳየው ግን ምንድነው ሁለት ነገር ነው ሰድቤት አንደኛ ስለ ኦሮ አማራ ስለ ኦሮሞና ስለ አማራ የተዘራው የተነገረው ታሪክ በዩ ስነ ጽሁፍ በዩ ፕሮፓጋንዳ እውነት ነው ወይስ ውሸት ነው መጀመሪያ ሪ ሐሰት ነው ባይኒ ሁለተኛ ይሄንን ሐሰት የሆነ ናሬቲቭ ሁለቱ ህዝቦች እንዳይታዩ አብሮ እንዳይቆሙ ያደረገ ነው ይሄ መፍረስ ነበርበት ይሄ ደግሞ ወይን ስለተወገደች ብቻ የሚፈርስ አይደለም አልፎ አልፎ አንዳንዴ ብቅ ሲል እናየዋለን እና ደጋግመን አሁን ወደ ህዝቦች መውረድ ነው ኦሮሞና አማራ እንደተባለው ጠላት አይደለም ሚቹዋል ኤነሚ ያለው አይደለም ይሄን ማስተዋስ አለብን በፊትም እኮ ጎማውን እኮ ኢንቨንት ለማድረግ አይደለም ኦሮሞና አማራ አንድ ጋር ቢሆን በጎ ነገር ያመጣል ከማለት አይደለም ኦሮሞና አማራ በጎ ታሪካቸውን ረስተዋል ከሚል ነው ይሄን ያመነሳሴ ነው ማስተዋስ አንድ መንገድ ነው ታሪካቸውን ያላስተዋሱ ላላን ጻፊ ለመገዛት ይመቻሉ ለመገዛት ተመችተን ነበር ታሪካችን ስላላስተውስም ግን ትልቅ የገደል ታሪክ አብረናል ትላንሽ መልስና አብረን ተቀብረናል አለ አብረን ሞተናል አብረን ኖረናል ያን ለማስተዋስ ነው ነው አይ በቃ ወይ ታክቲካሊ ሆነ ወያኔ ለማስወገድ ብቻ አይደለም ይሄ ደግሞ እየሰፋ መሄድ አለበት ሌላ ብሔር ብሔረሰቦችን ማካተት አለበት ህዝብ ግንኙነት በጣም ኢምፖርታንት ነው ከሚለ መጣ ነውና በተለይ እነኚህ ሁለቱ እንትኖች አንገት ለአንገት መያያዝ ለሌላ ለሶስተኛና ለአራተኛ ኃይሎች የሚጠቅም ነገር ነው ገና ነገሮች ሳይጠናከሩ መፋረስ የለብንም እና ይሄን ለማለት ነው እኔ ደስ ብሎኛል እንደገና ሪሃብሊቴት መደረጉ እንደገና መነሳቱ ከዚህ ነው እንጂ ሌላ ብሔር ብሔረሰቦች ለመገፍተር ቁጥራችን ለምሳሌ ተጠይቀናል አንዳንድ ብዙ ስለሆነ እየተቃየርን እንገዛለን ከማለት አይደለም ኖበዲ is interested ይሄን ነገር ለማድረግ ግን ሁለቱ ላይ ነው ፕሮፓጋንዳው የተሰራው መሰሪ ፕሮፓጋንዳ ከስነ ጽሁፍ እስከ ሀውልት የተሰራው ሁለቱ ህዝቦች ላይ ነው መልካም ይሄ ኦሮማራ ወይም የህዝብ ለህዝብ ግንኙነቱ በተለይም በዋናነት ኦህዴድና ባዴን በጥምረት የሰሩበት ባህር ዳር ላይ የነበረው በሳቱ አስደንጋጭም ነበረ ለአንዳንድ ሰዎች መካከል ላይ ብዙ የሚከፍል ነገር እርሶም እንዳሉት ስለተሰራ ግንኙነቱ መልሶ ሲያገግም ድንጋጤ እንደነበረ የሚታወስ ነው ነገር ግን ይሄ አሁን ኦሮማራ እንደገና ችግር ገጥሞታል አክትሞለታል የሚሉ ሰዎች የሚያነሱት ለምሳሌ በአማራ በኩል የስልጣን መከፋፈሉ እኛን ያገለለ ነው የሚል እንደው የቆዘምን ነው እስከማለት ድረስ የሚያደርሳቸውን ቅሬታ በሚዲያዎች ላይ በአውጡበት ሰዓት ነው አከትሞለታል
ብአዴን እንደዛ አይነት ቅሬታ አምጥቶ ነበረ። የስልጣን ክፍፍሉ ላይ ቅሬታ አለኝ። አባሎቼም አብረን ተዋግተን አባሎቼም በዚህ ምክንያት እየቆዘሙ ነው የሚሉ ነገሮች በሚዲያ ሲሽከረከሩ ነበረ እና ይህንንም የብአዴን አመራሮች ናቸው የተናገሩት። በዛ ምክንያት አክትሞለታል የሚለው እንድምታ የመጣውና መደምደም የመጣውም በዛ ምክንያት ነው። ይኸው ጥሩ ነው። እኔ የምልሽ አይ ላይክ ዩር ቦልደንሽ በጣም ጥሩ ነው። ይህም አድሬስ መደረግ ያለበት ጥያቄ ነው። ቅድም ያልሽው ነገር አክቲቪስቶቹ የሚሉት አንድ ነገር ነው፣ አመራር ላይ ያሉ ሰዎች ደግሞ የሚናገሩት ሌላ ነገር ነው። ሁለቱን መቼስ መለየት አለብን። ለሁለቱም የሚበጀው ትንሽ ጽሑፍ ላይ ላቀርብ የሞከርኩት እኔ የእጁ ዴነስቲ የእኔ ዘመዶች ናቸው ወሎዮቹ፣ በአንድ ብሂል ነበር የሚመሩት። አገር በእጃችን ነው የሚለው፣ አገር በእጃችን ይህን ያዥልኝ። ቴድሮስ ሲመጡና አለቃ ታየ ሲጀምሩ ይላሉ ካሳ ቴድሮስ አገር በእጅ ያለ ነው። ያኛው ኮንፌዴሬሽን ቲም ኦፍ ኔሽንስ አንድ ጋር ሆኖ በየእጁ ስር ተዳደር ነበር። ካሳ መጣና አገር በእጅ አለ ይላሉ። ይህ ትርመደስ የሆነ ትራንዚሽን ነው። ካሳ ቴድሮስ አገር በእጅ አለ እስከ ኮሎኔል መንግስቱ ኢትዮጵያ የተዳደረችው በአገር በእጅ ነው። ኢህአደግ ሲመጣና ወደ ፌዴራሊዝም ስንሄድ ወደ አገር በእጃችን የሚል ብሂል መጣ። ይህ በጣም ኢምፖርታንት ነበር። ግን ሄዶ ሄዶ በፕራክቲስ አገር በነገዴ ወይም አገር በፓርቲ የሆነና ተበላሸ ነገር። አሁን የኦሮ አማራ መፈክር እንደኔ ቢሆን እዛ ያቀረቡት ምንድን ነው? ተመልሰን ወደ አገር በእጃችን። ይሄ አገር የሁላችንም አገር ነው፣ የኦሮሞም አገር ነው፣ የአማራም አገር ነው። እኔ እንደዚህ ያለ ድርሻ ስላለኝ ይሄ ይገባኛል፣ አንተ ይሄ ድርሻ ስላለ ያነሰ ይገባል ሳይሆን ይህንን አገር በእጃችን ብሂል ከሁለታችንም አልፈን ሌሎች ሶማሌውንም ሀዲያውን ጉራጌውንም አገር በእጃችን እንድናደርግ ነው ነገሩ ያለው። አንድ ያህል እነኛ አክቲቪስቶቹ የሚጽፉት ለምሳሌ እኔ ኦሮ አማራ ስለምል አብኖች አይወዱትም። ለምሳሌ የሚገርም ኢንተርፕሬቴሽን ነው ከአንዱ አብን አመራር የሰማሁት። በጣም ኮምፕሌክስ እንትን ሳይኮሎጂስትም መሆን ፈለገ። ኮምፕሌክስ የሆነ በራስ አይዴንቲቲ የማይተማመኑ ምናምን ነው ያለው። እሱን እንቶ ውጭ ደግሞ ያሉ አሁን ያ ልጅ ለእኔ የሚገርም ወረቀት ነው ያቀረበው። ይሄ አዲሱ አይ ዋዝ ኢምፕሬስ በባህል በጦርነት አዲሱ አረጋ ነው በፖለቲካ ዘ ላስት 600 ዋትኤቨር ይዝ የኦሮሞና የአማራ ሪሌሽንሽፕን በዶኪመንት እያስገደፈ አቀረበ። ግን አሉታዊ ያልሆነ ፕሮፓጋንዳ እንደተሰራ በሚያቀርብበት ጊዜ አጅሬን ጠቀሰው፣ ያን ፕሮፓጋንዲስት የቡርቃ ዝምታን ጸሐፊ። እና እንዴት እሱን ጠቅሳለ ምናምን ተብሎ እኔ እንኳን አልከታተልም። ጓደኞች የነገሩ ማነው ስሙ ተስፋዬ፣ ማነው ስሙ ተስፋዬ ገብረአብ I have to say something slim relationship wise propaganda ከተስፋይ ቡርቃ ዝምታ እስከ ሀውልቱ ነው ፕሮፓጋንዳው። ይሄ ልጅ ጥሩ በራ አለው፣ ጥሩ ጸሐፊ ነው። መጀመሪያ ላይ የህወሓትን ድርሳን ሲጽፍ ነበር። ተራሮቹን ያንቀጠቀጠ ትውልድ የሚለውን ሲሪዝ የጻፈው አንደኛው እሱ ነው። ሜጀር ሼር አለው ዛሬ። ቢዩቲፉል ሊትሬቸር አንድ 6-7 በጣም ቆንጆ መጽሐፍ ነው። ልክ አዎ። ይሄ ብዕሩን አመስግኜ ተራራዎቹን ያንቀጠቀጡ ትውልድ እንዳልተባሉ እንዳላሉ ራሳቸውን ወደፊት ግን ተራሮቹን የሸጡ ትውልድ ብሎ ታሪክ ያውቃቸዋል ብያቸዋለሁ። የተጻፈ ራይዞ ሻትፍ ተጽፏል። እሱ ይቅርና ከዛ ምን መጣ? የቡርቃ ዝምታ ደልብረት የሆነ ኮሚኒኬሽኑ አሁን ማን አሳይን እንዳደረገ ሁሉ አውቃለሁ፣ መረጃው አለን። ደልብረት የሆነ የኦሮ አማራን አማራና ኦሮሞን ግንኙነት በጣም በጣም ወደ አዘቅት የሚወረውር ድርሳን ጻፈ።
ይሄን በሚጽፍበት ጊዜ ሁለት ጓደኛሞች ጠቅስልሻ አንደኛው ኢንጂነር ነው አማርኛ የሚናገር ሁለተኛው ህግ አዋቂ ነው ዩኒቨርሲቲም ያስተምራል እንትን ኮንስትራክሽን ኦሮሞ ሁለት ሆኖ ጻፉ ይሄ ትክክል ያልሆነ በጣም አሉታ የሆነ አስከፊ ፕሮፓጋንዳ እንደሆነ ሪቪው አርገውታል አዲ እንትን ሪፖርተር ላይ ጽፈዋል አራይት ከዛ ወጣና ሄልጅ የባደመ ጭቅጭቅ ሲመጣ ይጣቃለልና የሻቢያ ኤጀንት ይሆናል እና ህዋትን ሆነ አታክም ያረከው እኔ ለም እንደው አንዳንድ ቅር ያለኝ አሁን አንዳንድ ኦሮሞ አክቲቪስቶች እና ሰዎች ምናሉ እንዴት እሱ ተነሳ ይላሉ እንዴት ነው የማይነሳው ፕሮፓጋንዳ ተሰራ ብለን ካል አንድ ዶክመንት ምናረገው በሱ ነው የፖለቲካ ሰዎችን ጉዳይ ባይቀሰቅሱት ለታሪክ ሰዎች ቢቀመጥ አይሻልም ወይ ዶክተር ቢሆንማ ጥሩ ነበርኮ አሁን እኮ ታሪክ አይደለም ይያየን ያለው ዘሐውልት ላይ ፖለቲክስ እኮ ነው ይያየን ገባሽም እንዴ ይሄንን ታሪኩን ያጠኑ ሰዎች ዶክመንት አድርገው ሄ ሄ ሆኗል እኮ ማንኛችንም እንቀበላለን አሁን እኮ ታሪክን ለፖለቲካ ፍጆታ ማድረግ ነው እኔ አሁን ጸረ ኦሮሞ የሆነ ፕሮፓጋንዳ ባይ ያንን ማውገዝ አለብኝ አይደለም እንዴ አብሪያም ፕሮፓጋንዳ የነዛው ያማራ ኦሮሞ ግንኙነት ላለው እንዴ ትክክል ያልሆነ ጽሑፍ ነው በጊዜው በደንብ ተተችቷል ለምን አዲሱ ይሄን ሰውዬ ጠቀስ ወዳጃችን የሚል ነገር ነው ሳነብ የነበረው ኤኒዌይ ቀድም እንደተባባል ነው ጽንፍ አመለካከት ነው እሱንም ትንሽ አንገራጅ ተውታል ገርሞኛል በምንም መልኩ ፖለቲካሊ መደገፍ የሌለበት ሰው ነው ይሄ ሰውዬ አይጠቅምንም የሚጠቅመው እሱ የውጭ ኢንትረስቱ ነው ገባሽ እኔ አይ ዶንት ቢሊቭ ፎር አ ሚኒት የኦሮሞ ህዝብ ለኢትዮጵያ ጠላት ነው የሚል እምነት የለኝም እሱ እንደሚያቀርበው የአማራ ህዝብ ጠላት ነው ይላል እንደሚያቀርብ እንደዚህ ያለ ነገር የውጭ ሀገር ሰው ነው ሷም ሻቢያ ነው እሱ እንትው ነገሩን ነው ማለት ግን እዚህ ስለተነሳ ነው ሆኖ እዚህ ተነስተው የመዋያ መሆኑ በጣም አሳዝኖኛል እና ሹመት የሚገባንን አላገኘንም ከላይ አካባቢ አልሰማሁም እኔ ይኸው አሁን ጠቅላይ ሚኒስትሩ አቶ ገዱ አይደሉም ይሁት እንደውም አንድ ወዳጅ ያጫወተኝ ልንገርሽ አማርኛ የሚናገር ሊቅ ነው ብዙ የጻፈ ነው እኔ አንዳንድ የአማራ አክቲቪስቶች ሲጽፉ አለኝ ልክ አንድ 30 እና 40 ሺህ 100 ሺህ ብሔር ያለው ጎሳ እንደሚጠይቅ እንጂ የኛ ሰው የለም እንደሚባል ለምን ያወራሉ ሶስት ሰሮ መንግስት ያየ ህዝብ እኮ ሰፋ ማለት አለበት ብሎኛ እኔ መዛምናለሁ እኔ አሁን አብን ልክ አይደለም ልክ ነው ሳይሆን በኦሮ አማራ they have the right ለመተቸት እኔም right አለኝ ተቻቸዋለሁ ገባሽ አንድ መሰጣቸው ነገር ምን ነው ቀድም የጠቀስኳ ታሃናርን ትላለች እንደ ይሁዲ ስትበደል እንደ ይሁዲ ነው መታገል ያለብህ ትላለች እንደ አማራ ተበደለናል እንደ አማራ እንታገላለን እንቀበላለን ችግር የሚመጣው ሴሬቲካሊ ዛ ፍልስፍናም የተማሩ ልጆች ስላሉ how do you form ethiopia nation እንዴት አብረን እንዳለን የነሱ 1 ሚሊዮን ብር ጥያቄ ሊመልሱልኝ አልቻሉት ይሄን ለምን negative justification ብቻ ይዘሽደሽ አገር አይመሰረትም how do you coexist with the somali with the oromo with the hadia እሺ አማራ ተበድሎ ነበር እንመከታለን በጣም ጥሩ እንዴት ነው ከ negative justification ወደ positive justification ምን ሄደው ነው እኔ ጥያቄ ነው ያቀረብኩት ሌላ ነገር የለም መልካም አሁንም እዚ ከኦሮማራ ሳንወጣ ኦሮማራ እንግዲህ አንዳንድ ሰዎች ምን ያምናሉ ችግርን ለመሻገር የተፈጠረን ቀደም እንዳልኩት ወያኔን ለመገርሰስ ከስርዓቱ ላይ የግድ ሁለቱ ኃይሎች በአንድ መሆን ስለነበረባቸው የተፈጠረ ነው ችግርን ለመሻገር እኛ ዝም ብለናል ይላሉ አንዳንድ ሰዎች ሲናገሩ ነገር ግን አሁን ላይ ኦሮማራ እየደገሰ እየተገናኘ በሚሆንበትና ድግስ በሚበላበት ወይም ደግሞ ብቻቸውን በረዘክተው ኦሮማራ ብለው ሆኑም ሲቀጥሉ አግላይ ነው ብለውም ያነሱ ሰዎች አሉ አድሬው ሶማሌውም ትግሬውም ወላይታውም አብሮ ነው እንጂ ሚቆራኘው ኦሮማራ የሚባል ነገር አሁን ላይ መቀጠል የለበትም አግላይ ነው እንደ ህዝብ ይሰማናል የሚሉ ሰዎች ብቅ ብለው አላስተያየት አሉ ትርሲ
ያው ቅድም እንዳልኩሽ ነው የኦሮ አማራ ዋናው ኤሰንሱ ታክቲካል ነው ወያኔ ለመገፍተር ነው ካሉ ከዚህ ፕሪሚስ ከተነሱ ከዚህ ኮንትሮሊንግ አሳምሽ ልክ ናቸው። እኔ ግን እንደዛ አይደለም። አማራና ጉራጌ ላይ ወይ ጉራጌና ኦሮሞ ላይ አልተሰራም። ሶማሌና አማራ ላይ ወይም ሶማሌና ኦሮሞ ላይ አልተሰራም። ትልቅ ፕሮፓጋንዳ የተሰራው እነኚህ ሁለት ህዝቦች ላይ ነው። እነኚህ ሁለት ትልቅ ህዝቦች ላይ ነው። እሱ መስተካከል አለበት። እና ስልጣን ስለያዙ አካባቢ ኮሪዶር ላይ ስላሉ በቃ ጨርሰናል የሚባል አይደለም። ፍሌር አፕ ሲያረክት ያለሽ እኮ እንደገና ብቅ ይላል እኮ አንድ አደገኛ በሆነ መልኩ። አዎ በጣም አምልከ አደገኛ ነው። አሜሪካን እንጂ አደገኛ በሆነ ጊዜ ነው የተነሳው። ኦሬዲ ምንም መሰለሽ ኢትስ ላይክ የተሰራ ስለሆነ ገባሽ። እንጀራ እናት እኮ ፍርድ ቤት ቀርባ እኮ አታሸንፍም። ኦሬዲ ተሰርቶባታል። አንድ ልጅ በደለችኝ ለልጁ አዳለች ብሎ እንካኛ ማንም ይሰማ የለም። ኦልሬዲ የተሰራ ነገር ስለሆነ ኦቨርካም ማድረግ ያስቸግ። ይሄም እኮ የተሰራ ነገር አለ። ዊር ትራይንግ ቱ በሪት ለመቅበር እየሞከረ ነው። ኢት ሀዝ ነሲንግ ቱ ዱ ዊዝ ፓወር እና ሌሎቹን ለማግለል አይደለም። ይሄ አሉታዊ አመለካከት መቀበር አለበት። ዛት ሁለቱ እና በጎ በጎ ነገሩ ከሁለቱ ህዝቦች ታሪኮች ማስታወስ አለበት። የማስታወስ ስራ ነው። ግን ዶክተር እንደ ፖለቲካ ተሰርቷል የሚባለውን እንመንና ነገር ግን ህዝቡስ ካልተከባበረ እንዴት ይገፋዋል? ጥሩ ጥያቄ ነው። አሁን እንደውም አንድ ወዳጅ ትላንት ደውሎ ዘመዴ ወደ ህዝቡ እንዴት ነው የምታወርዱት አለ። ፖለቲሻኑ ስትማማሉ ብትሉ ህዝቡ ካልተቀበለው አሁን ኔክስት ሚቲንግ የሚሆኑ ህዝቦቹ ናቸው። ህዝብ ለህዝብ ግንኙነቱ ስትራክቸር የሆነ የፖለቲሽኖች ዲስኮርስ ሳይሆን ሰፈፊ አዳራሹ ህዝቦች እየገቡ የራሳቸውን ስሜት እንዲገልጹ መደረግ አለበት። ህዝቡ ነው ዋናው አት ኤንድ ኦፍ ዘ ዴይ እኮ። እና እኔ ህዝቡ ብዙም እንትን ያለ አልመሰለኝም። ተሰርቷል ስራው። ከወያኔ በፊትም ነው የተሰራው እኮ ስራው፣ ሌላ ነገር አይደለም። የተወሰነ ክፍል በጣም ነው የሰሩበት። እኔ ልጅ አይደሉም አውቃለሁ። ሊትሬቸሩ 45 እና 50 ዓመት የተሰራ ስራ ነው ቆይቷል። ወይን ተረክባ ነው ያራገበችው አቅም ስላላት እና ያ ሂስትሮግራፊያውን ኩዌስችን ሆኗል። ወይን ነው የሚሏት? ወይን ወያኔ ማለት ነው። ስለምወዳት ወይን ነው የምላት። እንትን ለማለት ሳይሆን ድሮም ወይን ነው እኔ የሚመጣል ወያኔ ሰ ወይን የሚለው ወየነ ወይን ዩኒቨርሲቲ ስባረ ተወይኖብኛል ነው ብዬ ጻፉት። ገባሽ? ከዛም በፊት ይቀድመዋል ልልሽ ነው። እና ለማግለል አይደለም እንዳውም አሁን ወደፊት ፕሮግራሙ ሁሉንም እንትን ለማለት ነው። ሪሜንስ ዊሲ እንልሻሉኝ። ወደ ኢትዮጵያዊነት እንመለስ ዶክተር። የኢትዮጵያዊነት ላይ ያሉ ግጭቶችን እርስዎም ያውቃሉ። ኢትዮጵያዊነት ሲባል አንዳንዶች በግድ የተጫነብን ነው፣ በግድ ሳንፈልገው የተጫነብን እና የተጋትነው ነው ይላሉ። ምን ይሰማዎታል? ኢትዮጵያዊነት ምንድን ነው? እንደ ፍልስፍናስ እንዴት በጋራ አንድ ላይ ሁሉም ሰው ተከትሎት የሚነጉደው ነገር ነው ወይንስ ኢትዮጵያዊነት የሚለውም እንደገና የማያስማማ ጉዳይ ነው? አይ ወዴት ልውሰድሽ መሰለሽ? አንድ ፕሮፌሰር ክራሚ አሁን በህይወት የሉም፣ የታሪክ ተመራማሪ ናቸው። አዲስ አበባ ዩኒቨርሲቲ የታሪክ ዲፓርትመንት ሲቋቋም አብረው የተሰበሰቡ ሰው ናቸው። እኔ ላሉ ፕሮፌሰር ሰርገወ ሩብንስተን ምናምን ተሰብስበን ይህን ሂስትሪ ዲፓርትመንት በምን በኩል ሪሰርች እናካሄድ ሲባል አሉ። ወደ አንቺ ጥያቄ ልመጣ ነው። በሶስት ጥያቄ ዙሪያ ሪሰርቻችን እናካሄዳል ይላሉ። አንደኛ ኢትዮጵያ ይህን 2000 ዓመት እንደዚህ ቅጥያ እንዴት ልታስቀጥል ቻለች ነው አንደኛው አሉ። ሁለተኛ የኢትዮጵያ ሞደርኒቲ ወደ ዘመናዊነት አገባባው ምን ይመስላል? ሶስተኛ ስለ ስቴቱ ስለ መንግስት አመሰራረቷ ብዙ ሺህ ዓመት ምን ይመስላል ብለን ይህን ስንጠይቅ ቆየንን አሉ። በዚህ ጥያቄ ሪሰርች ስናደርግ ግፊት መጣብን አሉ። ነፃ አውጪ ነን ከሚሉ ኃይሎች ግፊት መጣ። ስለ ህዝቦች ታሪክ፣
ስለ ህዝቦች ነጻነት ትታችሁታል እናንተ ዝም ብላችሁ ይሄ ማከላዊ መንግስት ታሪክ ነው ተዋሩት አሉ። እኛ ምስተታችን ተረዳን ይላሉ። አሁን ነው ያንን ለማረም ነበርኩ ወደ ፌደራሊዝም እንሄዱ ኢምፖስት ተደረገብን ኢትዮጵያዊነት ለተባለው እሱ ለማስተካከል የፌደራል ስርዓቱ ይበጃል ተባለ። እና ቀደም እንዳልኩሽ ከሀገር በጀ ወደ ሀገር በጃችን እንሄድበት መንገድ ነው። አሁን ምን ያሁን በቅርቡ ኢትዮጵያዊነት ኢምፖዝ ሆነብኝ ዘርፎር ከዩኒየን ወጣሉ የሚል አላየሁ። እንደው ምን ንገርሽ ጥሩ ጥያቄ ነው። የዛሬ 6 ወር ይሆን 7 ወር የኦሮሞ ድርጅቶች ሁሉም ተሰበሰቡና 5 ነጥብ አቋማቸውን አላወጡ። እኔ በጣም ነው ያ ለኔ ወተርሼድ ነው አዲስ ምዕራፍ ነበር ይገርምሻል። ብዙ ሰው ኢሳት ጸረ ኦሮሞ ነው አለ ብለው ተናደዱ። አዲስ አበባ የኛ ነው አለ ብለው ተናደዱ። እኔ ደግሞ አልተናደድኩም። ኢሳት ራሱ ሊመክት እኔ የሚያገባኝ የለም። ዋናው ግን ያነሱት ምንድን ነው? ከዚህ ዩኒየን መውጣት አለብን። እኔ የማነበው ሊትሬቸር ነው ብልሽ 50 ዓመት ያነበብኩት ሊትሬቸር ምንድን ነው የሚለው እነ ኦሮሚያ ኮሜንተሪ የኦሮሚያ ድርሳን ከነ መኩሪያ ቡልቻ እስከነ ከሌም ያረጋል ዘዝሩ በተግላለ ሲጽፉ ያሉት እንደ አንድ ሲማቸው ምን ነበር? ኢትዮጵያ ኢምፔሪያል ኃይል ናት። ኢትዮጵያ ኮሎኒያል ኃይል ናት። የኦሮሞ ህዝብ ከዚህ ኮሎኒያል ከዚህ ኢምፔሪየም መውጣት አለበት ነበር። ያው ሁሉ ቀረና አምስቱም ተገናኝቶ ሆነ ግን ማለበት ጠንከር ያለው አቋማቸው አዲስ አበባ የኛ ነው የሚለው ገና ነገር አለ ከኢትዮጵያ እንወጣለን የሚል የለም። ለእኔ ይሄ ትልቅ ትራንዚሽን ነው። ይሄ ደግሞ ዝም ብሎ የተገኘ አይደለም። የመጀመሪያው አብዮትም የራሱ አስተዋጽኦ ነበረው መሬት ላራሹ ዲክሌር ሲያደርግ። ኢህአደግም ሲመጣ የአይደንቲቲ ፖለቲክሱን የበላይ ሲያደርግ ይህም አስተዋጽኦ አድርጓል። እና አሁን ቀላል ጥያቄ ላይ ደርሰናል። አዲስ አበባ የሚል አቋም ነው የወሰድኩት እና አሁን አንቺ እንዳልሽው ከፍቶናል እንዳለን ያ ነበር ከባድ በቃ ያ እኮ ትልቅ ነው። ሁሉም ተሰብስበው የኦሮሞ ልጆች ተሰብስበው መሪዎቹ ተሰብስበው ይሄን ሲሉ ለኔ እኔ እሰየው በጣም ጥሩ በቃ ስለ አዲስ አበባ ምን እናወራለን ይባላል ብዬ ነበር የገመትኩት። እንትና ማንሳታቸው ባያነሱ ደስ ይለኝ ነበር። ይሳትን ካነሱም ይሳት ራሱ አንድ ዲፌንድ አርግ እኔ የለውበትም ገባሽ ምልሽ ግን ያቀረቡት ይሄ ነው በቃ። እና ትልቅ ሪኮንሲሊየሽን ተፈጥሯል ባይ ነው። እዚህ ላይ ነው ልንሰራ የምንችለው። እና አሁን የሶማሌም ክልል እንደዛ አይነት አትችሉ የለም አደገኝ ነኝ እንደው ፎልት ላይን የምትያቸው ለመነጠል የሚለዩት ቦታዎች ሁሉ አሁን ወደ ስብስብ እየመጡና ይሄ በፕሮግረስ ዘ ላስት 40 ይርስ የተካሄደው የፖለቲካ ሂደት ያመጣው ነውና ያንን ይዘን ዩኒየኑ ወደ ማጠናከር መሄድ አለብን ባይነኝ። ኦ በጣም ይገርም ነገር አነሱ ዶክተር። በጣም ማስገረመኝ ማስገረሙኛው የፈዳስፋ ነገር ምንም አዲስ ሐሳብ ሰው ያላየውን ማለት ነው። እሺ በስተመጨረሻ ትግራይን አነሳለሁ። የትግራይ ህዝብ ከማል ፖለቲካ የተነጠለ ነው የሚሉ ፖለቲካ አዋቂዎች አሉ። ህዋት የነጠለው ነው ያላቀቀው ነው ከመሀል ህዝብ ጋር ብለው የሚያስቡ ፖለቲከኞች አሉ። በተለያየ ሁኔታ በተለይም ስለ ትግራይ ህዝብ የሚሰጉ ሰዎች አሉ። እና እርስዎ ምን አስተያየት አሉት? ወደ ማዕከለኛው ወደ ሴንተሩ የትግራይን ህዝብ ለማምጣትና ከህዋት ለማላቀቅ። እንደውም አንዳንድ ሰዎች ምን ይላሉ? የትግራይ ህዝብ ሁለት ጊዜ ነው የተጎዳው ይላሉ። መጀመሪያ የጎዳው ራሱ ህዋት ሲሆን ቀጥሎ ደግሞ አሁን ያለው ይሄ በትግራይ ህዝብ ላይ የሚደረግ ያነጣጠረ የጥላቻ ንግግሮች መልሶ እሱ ስላስፈራው እንደገና በህዋት ጉያ ውስጥ እንዲገባ ፈርቶ ሆኗል የሚሉ ሰዎች አሉ። ያለ ትግራይ ህዝብ የኢትዮጵያ ህልውና አደጋ ውስጥ ነው ይታወቃል። ጠቅላይ ሚኒስትሩም ኢትዮጵያ ሞተር ናት ትግራይ እስከ ማለትም ደርሰዋል። እንዴት ያውታል ባኮ ዶክተር? እኔ የትግራይ ህዝብ ምን ማድረግ አለበት ከማለታችን በፊት እኛ ምን አይነት አቲቱድ ምን አይነት እንዳልሹ አመለካከት ማስፈን አለብን ነው ራሳችን እንጠይቅ መጀመሪያ። እና የትግራይ ህዝብ በጠቅላላ ከህወሓት ስርዓት ጋር አያይዞ ማቅረቡ ትክክል አይደለም። ይሄ ደግሞ ደጋግሜም ብያለሁ ከልቤ ነው የምነግርሽ።
ትግራይ ውስጥ ግን ኢቨን በህወሓትም ስር እኔ አዲስ ጀነሬሽን ኦፍ ሊደርሽፕ እንዲወጣ ጥሪ ሁልጊዜ እንዳደረጉ ነው። የተማሩ ወጣቶች አሉ፣ ካፓብል የሆኑ ሰዎች አሉ። እነኚህ ትልልቆቹን ሪፕሌስ ማድረግ አለባቸው። አሁንም አንዳንድ ነገሮች እያየን ነው። በሌላ በኩል የትግራይን ህዝብ በእኛ በምልሽ I remember writing an article ለዚህ የሚረዳ ማለት አርቲክሉ ርዕሱ ምንድን ነው የሚለው የትግራይ ህዝብ ላይ ጣታችንን እንዳንቀስር ኢትዮጵያዊነታችን ይከለክለናል አልኩት። ኢፍ ዊ አር ኢትዮጵያን ኢትዮጵያዊ ምናምን በምንልበት ጊዜ የትግራይን ህዝብ አግልሎ አይደለም መሆን ያለበት። በጣም አስተዋይ ህዝብ ነው የምናወራው፣ በጣም ጎበዝ እንደማንም ህዝብ እና ከኢትዮጵያዊነት ጋር የተጣላ ህዝብ አይደለም እዛ አካባቢ ያለው። አመራሩ ሌላ ነገር ነው እና አሁን የተከበቡ እህል በዚህ ይገባል እህል በዛ ይገባም እንደዚህ ነው እንደዚህ የሚባለውን ነገር እሱ ለጊዜው በእኛም በኩል እርማት ምናደርግ እና ፖዘቲቭ የሆኑ ነገሮች ጀስቸሮች ማሳየት እኔ አብይ አካሄድን ወድጀዋለሁኝ። ግን እንደ ማንም ኢትዮጵያዊ ደግሞ ይሄ ስርዓቱ ያለፈው ኢትዮጵያን ሲዘረፍ የትግራይ ህዝብም አብሮ እንደተዘረፈ እኛ ብቻ ተዘራፊ የትግራይ ህዝብ ዘራፊ ሆኖ መቅረብ የለበትም። ፕሪዳቶሪ ኤሊት አውጥተዋል። ፕሪዳቶሪ ኤሊቱ ከተለያዩ ብሔር ብሔረሰቦች ጋር ሆኖ አገር ዘርፈዋል እንጂ ዝም ብለን ትግሬ የምንለው ወይም ትግራይ የምንለው ነገር እንዳልሆነ ካንድድሊ ማቅረብ፣ ይህንን ፖዘቲቭ የሆኑ ነገሮችን እንትን ማለት ይሄ በየቦርደሩ ጠመንጃ ይዞ ጋንጎ የሆነውን ነገር ሰስፔንድ ማድረግ፣ አውትስታንዲንግ የሆኑ ጥያቄዎችን ፖለቲካሊ ጠረጴዛ ዙሪያ ለመፍታት መሞከር፣ የወልቃየትን ጥያቄ የራያን ጥያቄ እንዱ ረጋ ባለ ህጋዊ በሆነ መንገድ ተነጋግረን ልንፈታው የምንችል ለምን የሀገራችን ውስጥ ያለ ነገር መሆኑ ነው እና እኛም ሰብሰብ ብንበል እነሱም ደግሞ ከአመራራቸው ይጠይቁና ወደ ዩኒየኑ ፉሊ እንትን የሚሉበት ቢታሰብ ደስ ይለኛል እንጂ ሌላ ምንም ምርጫ ሌላ ባይዘው ምንም ምርጫ የለንም። እኛስ ምንድን ነው ልናደርግ የሚገባንም? የትግራይ ህዝብም እንዳይፈራ በተለይ በተለያየ ሁኔታ የሚደረግበት ጥቃቶች መልሶ ህወሓት ጉያ ውስጥ እንዲገባ ሆኗል ስለሚባል እኛ እንደ ህዝብ ያለነሱ መኖር ስለማንችል አለነሱ ለመኖር አንችልም ሳይሆን ሁላችንም ኢትዮጵያውያን አንደኛውም ክፍል ቢሆን እንኳን ይዛን ያህል ሚሊዮን ህዝብ አብረን መኖር አብረን መገስገስ አለብን ከሚል ነው የምንነሳው። ከኤሪትሪያ ጋር ርቅ አድርገን የለ እንዴ? ጥሩ እኮ ነው። ኤሪትሪያ ጋር ርቅ ያደረግነው የትግራይን ህዝብ ለመንከበብ አይደለም። ይሄ መሆን የለበትም። ሌላው ምርጫ ኢዝ ቶታሊ አንቲንከብል መሆን አለበት። ቋንቋችን ውስጥ ሁሉ መግባት የለበትም ይሄ ግጭት ምናምን የሚባለው ነገር እና እንዳልሹ ከእኛ በኩል ኮንስትራክቲቭ የሆነ ፖዚቲቭ የሆነ ጀስቸርስ ማሳየት አለብን። እነሱ ደግሞ ኒው ጀኔሬሽን የኒው ጀኔሬሽን ኦፍ ሊደርሽፕ ለምን እንደማይወጣ አላውቅም። እኛ እኮ ዋውጥ እነ ሽመልስ ወጡ፣ እነ ዶክተር አምባቸው ወጡ፣ ወጣቶች ናቸው እኮ። አብይ ዘ ያንግ ማን ሶይዝ ደመቀ ፎዛት ማተር እኔ ወጣቶቹ ይዘዋል እና እነ ሞፋሪያት ወጣቶች ናቸው። እዛ እኮ ያው በቃ የኔ ኩዮ ናቸው ያሉት። ግብዣም አልሰማሉ። ብንጋብዝ ገዳም አብረን እንግባብል እምቢ አሉኝ። እና ቦይ ሰባት ሬዲ ነኝ አብሬ ነበር። ገባሽ ምልሽ ስልጣን ስለሌለ ነው። ቢኖር ኖሮ እንዲያትልም ብለውኛል። አንድ ጊዜ በስልክ አንድ ሰው ብሎኛል። እዛ ይታቀዋለ ስለ ስልጣን ተብያለው። እውነት ነው። እኔ ስልጣን ኖሮኝ ያቅ እና በለዘብታ እና በሪስፖንስብል ነገር መያዝ ያለበት ነው እንጂ ጋንግሆ መሆን አይደለም ነው። እንግዲህ በመጨረሻ የመፍትሄ ሀሳብ ቁጭ አድርጎ ዶክተር፣ ብዙ ነገሮች ነው የተነጋገር ነው እንደ ሀገር ምንድንበትን እንደ ሀገር ምንቀጥልበትን። መጀመሪያ እንደ ሀገር እንቀጥላለን። ምናልባት እኔና አንቺ እንደውም አመለካከታችን ሪቨርስ፣ እኔ አንቺን አንቺ እኔን መውሰድ ነበረብሽ። እኔ እንደ ሽማግሌ በጣም አደጋ ላይ ነን የሚል እምነት የለኝ። እኔ ብርሃን ስታይ ተከተል ያልኩ ሰው ነኝ። አሁንም ብርሃን እያየሁ ነው። መንገራገጭ አለ፣ አፕስን ወዲያ ወዲህ ማለት አለ እንጂ ይቺ ሀገር ብሩህ ተስፋ አላት። አንድ ሻለቃ ቀድሞ በደርግ ጊዜ ነበረ ታዋቂ ሰው ኢትዮጵያ ፌልድ ስቴት ናት ብሎ ጻፈ።
እና ቪኦኤ ላይ ሲቀርብ አንድ ደግሞ በጣም ሊቅ የሆነ ኢኮኖሚስት ዶክተር ዮናስ ይባላል ወርልድ ባንክ የሰራ መስፈርቱንም የምታውቀው አይመስለኝም አለው። የፈልስቴ ኢትዮጵያማ እንደው በጣም እያደገች ነው በሻርቀዳዊት ጋር ያደረጉት ነገር እኔ ከዶክተሩ ጋር ይመስል እና በቃ እንደው ኢትዮጵያ እንደው ገመድ እናቀብላት ውስጥ የለውበትም። እኔ ተስፋ እያየሁ ነው፣ ጥሩ እንቅልፍ እየወሰደ ነው። አንዳንድ ስራዎች መሰራት አለባቸው። ቅድም ያነሳውልሽ ስቴቱና የኔሽኖቹ መሀል ሪሌሽንሽፕ አንደኛው ትንሽ ጠንከር ባለ ቁጥር አንዳንድ የመላላት ነገሮች እና ይሆናል። ግን ኢትስ ማተር ኦፍ ታይም ሪፎርሞቹ ኢን ፉል ፕሮግረስ በሚሄዱበት ጊዜ እና ቢንትን ኮንሶሊዴት ያደርጋል የሚል እምነት አለኝ። ተስፋ አለኝ ይሻላል። በጣም ጥሩ። ያው ፈላስፋ ስለሆነ ሰው ባየው ነው ፈላስፋ የሚታየው ሰው ባየው ነው። እግዚአብሔር ድረስ ስለመጡ በጣም አመሰግናለሁ። የፋሲካ በዓል እየመጣ ነው። መልካም በዓል ኮዱ። እኔ በጣም በጣም አመሰግናለሁ ስለጋበሽኝ። አንድ ትዝ የሚለኝ ጉብዝናሽ ላይ የጸጉርሽ ስታይል ነበር። ይሄኛውን ይዘሽልኝ ስለመጣሽ አፕሪሼት አድርግሻለሁ። ይሄንን እንዳትቆጭ። ይሄ ይሻላል። እሺ፣ አመሰግናለሁ። ደላዩ መልካም ልደሽ። ሰላም ይሁን። እሺ፣ እሺ። ተመልካቾቼ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም እንገናኛለን። እስከዛው ለመላው የክርስትና እምነት ተከታዮች ከፊታችን የትንሳኤ በዓል ስላለ እንኳን አደረሳችሁ መልካም በዓል ለማለት ወዳለሁ። ሳምንት በሌላ ፕሮግራም እንገናኛለን። በያላችሁበት ተነስተናል። We'll be right back.